የተወገረ የመንገዱ መብራቶች ተበላሽተው ብርሃን አይሰጡም። አካባቢው ጸጥ ረጭ ብሏል። ትናንትና ማታ እስከ 6 ሰዓት የነበረው ጩኸት፣ ሁካታ፣ የሰከራሙሽ ልፍለፋ፣ የሴተኛ ዳሪዎች ስድብ፣ በየቀይ መብራት ውስጥ የነበዙ ጨጮች ዳንኪራና ጭፈራ፣ ትርምሱ ሁሉ እዚህ ቦታ የነበረ መሆኑ የሚያጠራጥር ነው። የስጋ ቤቶቹ ብርሃን ድምቀት፣ ከቡና ቤት ቡና ቤት የሚያማርጠው ጠጭ ብዛት፣ የሙዚቃው ጩኸትና የመኪናው ኳኳታ ጆሮ ሲያደነቁር እንዳላመሸ ሁሉ እንደዚህ እንዳሁኑ ረጭ ብሎ ሲታይ በግርግርና በጸጥታ መካከል ያለው ልዩነት ለማሳየት ደፈጣ ያዘ ይመስላል። የወዳደቀ አጥንት ለመለቃቀም የሚያነፈንፉ ውሾች ውር ውር ይላሉ። በዚህ ሁሉ ጊዜ ውስጥ ግን ያ ሰው የማይታይበትን አካባቢ ጸጥታ በማደፍረስ የጠዋት ገበያዋን ለመላፍ የተጣደፈች ታክሲ ከሪ በከንቱ ወደ 4 ኪሎ አቅጣጫ በረረች። በዚያው ቅጽበት ደግሞ ቁልቁል ከፒያሳ ወደ ሪ በከንቱ እየዘለለ የሚወርድ ሰው ታየ። መላ ሰውነቱን ሬንጅና ጥላሸት የተቀባ፣ ጸጉሩ እዚህም እዚያም ተገምዶ እንደ ጭራሮ የቆመ፣ ጎድኖቹ ስጋ ባለበት አጥንት የገጠጡት እብዱ ምንሽንሽ ብቻውን በመንገዱ ግራና ቀኝ ቱር ቱር እያለ እየተሯሯጠ ሽቅብ ይወጣል፣ ቁልቁል ይወርዳል። አይኖቹ እንደ በርበሬ ቀልተው ለተመልካች ያስፈራሉ። ከወገቡ በታች እዚህም እዚያም የተወጫጨቀ ሱሪ መልበስ ከተባለ ለብሷል። ቆም ይልና ድንጋይ ይፈነቅላል። ያነሳውን መልሶ ይወረውረዋል፣ ደግሞ ወደታች ይወርዳል። ከዚያም ጎንበስ ይልና የሲጋራ ቁራጭ ለመልቀም ያነፈንፋል። እንደገና ወደ ላይ ይወጣል። የዚያ አስፈሪ የጨለማ ንጉሥ ሁሉም በየቤቱ በተከተተበት ሰዓት እሱ እየዘለለና እየቦረቀ ብቻውን በየመንገዱ ላይ ሲሯሯጥ ምሽቱን ለብርሃን ለማስረከብ የተዘጋጀ ባለሥልጣን ይመስላል። ከሌሊቱ 11 ሰዓት ሆኗል። ወደ የጠቅላይ ግዛቱ የሚጓዙ መንገደኞች አውቶቡስ ተራ ለመድረስ በዋናው አስፋልት መንገድ ላይ ብቅ ብቅ ብለዋል። በዚያ ሰዓት በእግር የሚጓዝ መንገደኛ አንድም በራሱ የተማመነ አለያም ከወሮ በላና ከማጅራት መቺው ሰይፍ እግዚአብሔር እንዲጠብቀው በልቡ ጸሎት እያደረሰ በፍርሃት የሚራመድ እንጂ ልቡ በድፍረት ተሞልቶ የሚንቀሳቀስበት ሰዓት አልነበረም። ለሁሉ ነገር ግድ የሌለው፣ ለማጅራት መቺው፣ ለብርዱ፣ ለፀሐዩ፣ ለሞትም ለሕይወትም ደንታ የሌለው እብዱ ምንሽንሽ ብቻ ነበር። የሪ በከንቱን ድልድይ ተሻግሮ ወደ 4 ኪሎ ሲያቀና አንድ ዕድሜው ከ38 እስከ 40 ዓመት የሚገመት ወደ ወሎ ጠቅላይ ግዛት ለመሄድ የሚገሰግስ ሰው ብቅ አለ። ሰውየው ምንሽንሽን ሲያየው በስመ አብ ወወልድ ጌታዬ አለና ማተበ። የሰይጣን ቤት አጋፋሪ የመሰለውን እብድ ሲመለከት ከመንገዱ ፈንጠር አለና ወደ ዳር ወጣ። ካደረበት ከዘውዲቱ ሆስፒታል ቁልቁል ወደ ሪ በከንቱ የሚወስደውን መንገድ ሲጀምረው ዳፍንቱ በብርሃን ባለመተካቱ ልቡ ፈራ ተባ እያለ ጉዞውን ቀጠለ። የአራት ልጆች አባት የሆነው ጓንጉል ቢሆነኝ አዲስ አበባ የመጣው ያደለባቸውን ሁለት ሰንጋዎች ወልዲያ ገበያ ሸጦ ባገኘው ገንዘብ ለሚስቱና ለልጆቹ ልብስና ጫማ፣ ለራሱ ደግሞ የፋሲካን በዓል መዋያ ልብስ አማርጦ በርካሽ ዋጋ ገዝቶ ቀሪውን ገንዘብ ለልዩ ልዩ ችግሮች ማቃለያ ሊያደርግና በኮተቤ መምህራን ማሰልጠኛ የመጀመሪያ ዓመት ተማሪ የሆነችው የታናሽ እህቱን ልጅ ሊጠይቅ፣ በዚያውም የኢትዮጵያ ዋና ከተማ የሆነችው አዲስ አበባን ሊጎበኛት ነው። በዚሁ መሰረት ጣጣውን ጨርሶ ለአራቱ ልጆቹ ልብስ ሲያማርጥ ቆይቶ ሻንጣ ገዝቶ ከቆጣጠረና አዳሩን ዘውዲቱ ሆቴል ካደረገ በኋላ ወደ ቤተሰቦቹ ለመገስገስ ከዚያም ቤት ደርሶ ልጆቹንና ሚስቱ ከበውት ሲንጫጩ የኔ ያምራል የኔ ይበልጣል እያሉ ሕፃናቱ እርስ በርሳቸው ሲሟገቱ፣ ሚስቱ ደግሞ የገዛላትን ቀሚስ እየለካች ረዝሞ ከሆነ ሰነፍ፣ ልኬን እንኳ የማታውቅ ስትለው፣ ልኳ ከሆነ ደግሞ እሰይ የኔ አንበሳ ብላ ስታደንቀው፣ ጉንጩን ሳም ስታደርገው በሐሳቡ እየታየው ቶሎ ሊደርስላቸው ነበር ሌሊቱ አልነጋለህ ብሎት አይኑ ፈጦ ያደረውና ከሌሊቱ 11 ሰዓት ሩብ ጉዳይ ያውም የረፈደበት መስሎት ልብሱን በፍጥነት ለባብሶ የወጣው ጓንጉል ምንሽንሽ ሲያየው በድንጋጤ እግሩ ተሽመደመደበት። እንደዚህ አይነት አጋንንት መሳይ ሰው ሚልኪው ጥሩ አይደለም አለ በልቡ። የሰው ዘር ሲያየ አይኑ ያፈጠጠው በእብዱ ላይ ነበር። እብዱ ምንሽንሽ ወደ እሱ እንደመጠጋት ብሎ ፊት ለፊት ሲመጣበት በድንጋጤ ወደ ግራ በኩል ሸሻለሁ ሲል አደናቀፈው። ወንዱ አለና ፎክሮ ተንገዳገደ። እብዱ ጠጋ አለውና እጁን ዘረጋለት። ፍራንክ እንደሚጠይቀው አወቀ። ወይቺ ፍራንክ አለ በልቡ። እብዱም ጤነኛዋም አዋቂውም ሕፃኑም ሁሉም ይወዷታል ሲል ተገረመ። የመጨረሻዋ የስድስት ወር ሕፃን ልጁ እንኳ ወረቀት በግራ እጁ ብር በቀኝ እጁ ይዞ ሲጠጋላት እጇ ወደ ቀኝ እጁ ነበር የሄደው። ይህን አስታወሰና ትንሽ እንደመሳቅ ብሎ እጁን ወደ ኪሱ ከተተና ያገኘውን ድፍን 25 ሳንቲም አውጥቶ ወረወረለት። ምንሽንሽ ሳንቲሟን ለማንሳት ጎንበስ ሲል እሱ ደግሞ አውቶቡስ እንዳያመልጠው በሩጫ ዳገቱን ተያያዘው። የሆነ ነገሩን ልብ አለበት። የሰው ቁመና መሰለው። ከግራ ወደ ቀኝ የሮጠ ነገር ነበር። ጅም መሆን አለበት። ከወዲያኛው ገደል ዝሎ ወደዚህኛው መግባቱ ነው። ልክ ነው። አውሬ መሆን አለበት። አቋረጠኝ እኮ። ልክ ነው። ደግሞ ጠቆር ያለ ነው። ወይኔ ዛሬ እግዚአብሔር ከዚህ ጉድ ያውጣኝ እንጂ ያጋጠመኝን ሁሉ ቤት ገብቼ ለሚስቴ ነው የማጫወታት። ገና በጠዋቱ ቀንዳም ጋኔን የመሰለ እብድ ለከፈኝ። እሱን ሳልፍ ደግሞ ይኸው ጥቁር ጅብ አቋረጠኝ። እግዚአብሔር ያውቃል።
እያለ በልቡ እያወራ ወደ ድልድዩ ተጠጋ። ስቅጠጥ እንደማለት አደረገው። ድልድዩ ላይ ሲደርስ ከበደው። ገልመጥ ገልመጥ አለ። ሰላም ይመስላል። ጸጥ ረጭ ብሏል። ብቅ ብቅ ብለው መታየት የጀመሩት ሰዎች በተለያየ አቅጣጫ ሄደዋል። በዚያ መንገድ ላይ ተፍ ተፍ የሚለው እሱ ብቻ ነበር። ሰው ሊሆን አይችልም። በዚህ ሰዓት ሰው እዚህ ድንጋይ ውስጥ ገደል ስር ምን ይሰራል? እሱ አይደለም አውሬ መሆን አለበት። ፈራ ተባ እያለ ወደ ድልድዩ ገባ። እንደፈራው አይደለም። ምንም ነገር የለም። ወደ ኋላው ገልመጥ ብሎ አየ። እብዱ በሰጠው ሳንቲም ተደስቶ እየዘለለ ወደ 4 ኪሎ ሲያቀና ተመለከተው። አካባቢው ጭር ረጭ ያለ የሞት ጥላ የሚያንዣብብበት መሰለ። ሁለቱን ሰንጋዎቹን ሸጦ ሸቀጣ ሸቀጥ ከሸመተበት ሌላ በኪሱ ውስጥ 240 ብር ቀርተዋለች። እሷንም ጥሩ ቦታ አስቀምጧታል። መጀመሪያ ከሱሪው ኪስ ከተታት። ደስ አላለውም። ወደ ኮቱ የውስጥ ኪስ ወሰዳት። አላመናትም። የአንድ ዓመት ሙሉ የልፋት ውጤቱ እነዚያ ቤት ቤት የሚያካክሉ ሰንጋዎቹ የተለወጡባት ትንሽ ነገር ብትጠፋ 2 ሰንጋዎች ቀለጡ ማለት ነው። በየኪሱ ሁሉ አዟዟራት። በመጨረሻ ላይ ጥሩ የማስቀመጫ ቦታ አገኘላት። በጥንቃቄ የሚደብቅበት አስተማማኝ ቦታ። ወደ ጫማ ወረደ። እንደገና እጁን መለሰው። አሁንም አሰላሰለ። ፊቱ ፈካ አለ። የመጨረሻውን አስተማማኝ ቦታ አገኘላት። በመታጠቂያው ዘልቆ በውስጥ ሱሪው መካከል በደንብ አድርጎ አጣጥፎ ቀረቀራት። የአሁኑ ከፍተኛ ስጋቱ ይችኑ እንቅልፍ ያጣባትን የድካሙን ዋጋ የሚነጠቅ መስሎት ለሕፃናት ልጆቹ የገዛላቸው ጥብቆዎች፣ ለራሱና ለሚስቱ አማርጦ የገዛቸው ልብሶች የሚወሰዱበት መስሎት ነበር። እንደ ፍርሃቱ አልሆነም። ድልድዩን የሚሻገር መስሎ አልታየውም ነበር። ድልድዩን ተሻገረ። ሰውነቱን የከበደው ነገር ቀለል አለለት። ልቡ በትክክል መምታት ሲጀምር ያንን ጭንቀቱን ለማስወገድ ትንፋሹን ዋጠና እፎይ። ይህን ሳይጠራ እንደ መብረቅ ጆሮ የሚወጋ እንደ ጅራፍ የሚገረፍ አስደንጋጭና አስፈሪ ድምፅ ቁም ሲል አንባረቀበት። ጓንጉል ብርክብርክ አለው። የያዛትን ሻንጣ አንዴ ወደ ቀኝ አንዴ ወደ ግራ እያዟዟረ የተሰጠው ትዕዛዝ ከፈጣሪው ይሁን ከሰው ለማረጋገጥ ዙሪያ ገባውን ተመለከተ። ድምፁን አስከትሎ ከፊት ለፊቱ ብቅ ባለው ሰው ላይ አይኖቹ ተተክለው በቀሩበት ቅጽበት ከማጅራቱ ላይ 32 ጥርሶቹን ያንገጫገጨ ከባድ ነገር አረፈበት። ጓንጉል ሰማይ ምድሩ ተደበላለቀበትና በቆመበት ቦታ ላይ በጀርባው ተዘረረ። ወዲያውኑ 3 ጥንሶች ከየት መጡ ሳይባል በፍጥነት ደረሱና እንደ ቅርጫ ይቀራመቱት ጀመር። እጅግ አስደናቂ ነው። ዘራፊዎቹ ገንዘቡን የደበቀበትን ቦታ በጠረን እንደሚለዩት ሁሉ ጣቶቻቸው ብር እንደሚያሸቱ ሁሉ 6 እጆች በቅድሚያ የተባበሩት በውስጥ ሱሪው ላይ ነበር። ጓንጉል ነፍሱን ስቶ ከላይ ከላይ ትንፍስ ትንፍስ ይላል። ሻንጣው በአንድ በኩል፣ እሱ ደግሞ በሌላ በኩል አውላላ ሜዳ ላይ እንደ በቀል ተሰጥተዋል። ሲስቅ ወደ ፈረስ ድምፅ የሚወስደው መልኩ ጥቁርና ፊቱ ላይ ብዙ ጠባሳ የሚታዩበት ወጠምሻ በትንባሆ የበለዙ ጥርሶቹን ለማሳየት ቀይ ድዱን በለጠጠ። ያለማጋነን በአፍንጫው ቀዳዳ አንጥሎ ይታያል። ታላ አጅር ቢሳካላት ጥሩ ቀርቃሪ ነበረች። በፓንቷ ላይ ጥሩ አድርጋ ሰፍተዋለች አለና ያንን የተጠቀለለ ብር ይፈታ ጀምር። 6 አይኖች በተጠቀለለው ብር ላይ አቆረጡ። ቆጠረው። 240 ብር ነው። ብዙ ባይደሰቱም የድካማችን ዋጋ በከንቱ አልቀረም በሚል ፊታቸው መለስ ፈካ አለ። በደንብ አገላበጥካት አለ ሌላው። ምናምኗም አልቀረኝ፣ እሱም ብቻ ነው የቀረቀረችው ማለት ነው አለና የተዘረረውን ጓንጉል እንደ ገብስ ነዶ እያገላበጠ በእግሩ ከመሬቱ ጋር አሸው። ተዋት፣ ይበቃታል። ከ15 ደቂቃ በኋላ ነፍሷን ትዘራለች። አቤት ሩጫ! መቼም ስትነቃ እንደ ጀት ነው የምትሮጠው። አባቴ ሙት አራሮጠን ቁጭ ብሎ መመልከት ነበር። እየተሳሳቁ ሻንጣውን ተሸክመው ከአካባቢው ተሰወሩ። ምስኪኑ ጓንጉል የገዛ ንብረቱ ጠላት ሆኖበት ገንዘቡ ዘራፊ ጠርቶበት ማጅራቱ እስከሚሰበር ድረስ ባረፈበት ከፍተኛ ምት ነፍሱን ሳያውቅ ከ20 ደቂቃ ላላነሰ ጊዜ በወደቀበት ቦታ ላይ ተደፍቶ ቆየ። ከ20 ደቂቃ በኋላ ከእንቅልፍ እንደሚነቃ ሰው ብንን አለ። የሰመመን እንቅልፍ ያሸለበው መሰለው። በመኖሪያ ቤቱ ከጠፈር አልጋው ላይ ያለ መሰለው። አጠገቡ ሚስቱ የለችም። ጠዋት ቁርስ ለማዘጋጀት የተነሳች መሰለው። የልጆቹን ጫጫታና ጨዋታ የሚያዳምጥ መሰለው። የውሾች ጩኸት፣ የጅብ ሳቅ፣ የጥጆች ድምፅ በዚያች በመኖሪያ ጎጆ ውስጥ ጠዋት ሊነጋጋ ሲል የሚሰማቸውን ድምፆች በሙሉ የሚሰማው መሰለው። አይኖቹን ገለጥ አድርጎ የሚመለከተው ጥቁር ሰማይ በጭስ የጠቆረች የቆርቆሮ ቤቱ ጣሪያ መስላ ታየችው። ጊዜው ረፍዷል። ከብቶች ከበረት የማስወጫ ሰዓት ደረሰ መሰለኝ አለ በሐሳቡ። ቶሎ ለመነሳት ሞከረ። የተኛው ግን በዚያች በመኖሪያ ቤት ውስጥ በጠፈር አልጋው ላይ ሳይሆን በጥቁር አስፋልት ላይ ነበር። አንገቱ ላይ ትልቅ ሸክም ተሰማው። የህመም ስሜት ነው። አሁን ገና ህመሙ ይቆጠቁጠው ጀመር። በደረቱ እንደተኛ እንደምንም ብሎ ከአንገቱ ቀና አለና አካባቢውን ቁልቁል ተመለከተው። የሪ በከንቱ አስፋልት
ጮ ወብሎ ታየው ከሩቅ የታክሲ ቋቋታና የክላክስ ድምጽ ተሰማው። አሁን ገና እንዴት እንዳላወቀ አሁን ገና ምን እንደሆነ ተረዳ። ለማለት ነበር ያገር ያለ ይወገን ያለ ብሎ እርዳታ ለመጠየቅ ነበር። አፉ ተከፈተ እንጂ ድምጽ አልነበረውም። ድምጽ አልባ ጩኸት ሆነ። እንባ የሌለው ደረቅ እንባ ነበር። የደረሰለት ሰው አልነበረም። ስራ የያዙ ውሾች በላዩ ላይ እየዘለሉ አለፉት። ለልጆቹና ለሚስቱ የገዛቸው ልብሶች ከነ ሻንጣው የመዘረፋቸውን መርዶ ተመሰቃቅለው ወደ ውጭ የተገለበጡት ኪሶቹ አፋቸውን ከፍተው አረዱት። ገንዘቡን አርቆ ቢያስቀምጠውም ሊድንለት አለመቻሉን ተገነዘበ። የለበሰው አሮጌ እዚህ ግባ የማይባል ጨርቅ በመሆኑ እንጂ አዲስ ቢሆን ኖሮ ወርቃነ ገመናውን አስጥተውት የሄዱ እንደነበር ገመተ። ቁም ቁም የሚል ድምፅ አሁን ገና በጆሮ ውስጥ እንደ ገደል ማሚቱ አስተጋባበት። ከኋላ ከማጆራቱ ላይ ያረፈበት ዱላ ትውስ አለው። ወሮ በሎች! አሁን ልክ ነው፣ በወሮ በሎች በማጅራት መቼዎች ተዘርፌ ነው። ወይኔ ቋንቁል፣ 2 ዓመት ሙሉ ደግሜ አሞሌ ያልሼ ገብስ ቀልቤ ያሳደግኳቸው ከብቶቼን ዋጋ ሜዳ ላይ ቀረ። እጄ ተቆረጠ። አሬ ወገን ያለ፣ አሬ ረዳት ያለ! ከሱ ከራሱ አልፎ ለሌላ ሰው በማይሰማ ድምፅ ጮኸ። ጋት ታክል የጨመረው ነገር አልነበረም። ለልጆቹ የገዛቸው ልብሶች አይነት በአይነት ፊቱ ላይ ድቅና አሉበት። በተለይ ትንሿ ድቅ ድቅ የምትለው ላዩ ላይ ቁጭ ብላ ፊቱን በጥፍሯም በንክሻም የምትለው ልጁ ሁሉንም ልብስ ስብስብ አድርጋ ሁሉም የኔ ነው እያለች ስታለቅስ ስብስብ አድርጋ ላዩ ላይ ስትተኛበት በሐሳብ እየታየው ገዝግሶ ደርሶ ሊያስደስታቸው በሌሊት በሮ ወጥቶ የማጅራት መቺ ሲሳይ መሆኑ ብዙ ቅድ የያዘበት የከብቶቹ ዋጋ ውሃ በልቶት መቅረቱ ውስጥ አንጀቱን አንሰፈሰፈው፣ አንገበገበው። አሁን እንዴት አድርጌ ነው ሀገር የምገባው? የመሳፈሪያ ገንዘብ እንኳን ምን ነበረበት ትንሽ ተተውሊ ቢሆን ኖሩ። አሁን ገና ትኩስ እንባ ጉንጩን እያራሰው ወረደ። እንደምንም ብሎ እጆቹን በአስፋልቱ ላይ ግራና ቀኝ ወጠረና ወደ ላይ እየተንገዳገደ ተነስቶ ቆመ። ድልድዩን ተደግፎ ያንን ዙሪያውን የጨለመበትን ከተወሰኑ ደቂቃዎች በፊት ጊዜያዊ ሞት የሞተበትን አስፈሪ ቦታ በፍርሃት እየተንቀጠቀጠ ተመለከተው። ሊነጋ ሰማዩ እያዛጋ ነው። ሴተኛ ዳሪዎች ጎጆአቸውን መክፈት ጀምረዋል። ውሃ በጣሳ እየያዙ የሚወጡ ልቅላቄ የሚደፉ ሴቶች አልፎ አልፎ ይታያሉ። የት እንዳደረ እንዳይታወቅበት ሹልክ እያለ ጸጉሩን ሳያበጥር የሚወጣ ወንድ ከኋላው እንዳባረሩት ሁሉ ገልመጥ ገልመጥ እያለ ሲፈተለክ ይታያል። አልኮሉን ሲጋት አድሮ በየሴተኛ ዳሪው ቤት በርሙዳ ሰምጦ የቀረው ሁሉ የሚበሳጨውና መፈጠሩን የሚጠላው ሊነጋጋ ሲል ነው። ነፍሱን ሲያውቅ የት እንዳደረ ማገናዘብ ሲጀምር ይበሳጫል። ከዚያም በሌሊት ተነስቶ እየተመናጨቀ እየተቆናጠረ ያመልጣል። ጓንጉል እዚያው ድልድዩን ተደግፎ ጨሌ አጣሽ ሚዳቆ መስሎ ሲታይ አሳዛኝነቱ አንጀት ይበላ ነበር። በርቀት ሲመለከት እብዱ ምንሽንሽ ብቻውን አንዴ ወደ ላይ አንዴ ወደ ታች እየዘለለ ድንጋይ እያነሳ ድንጋይ እየጣለ ሲቦርቅ ተመለከተው። ከጥቂት ጊዜ የወረወረለትን ሳንቲም አስታወሰ። አሁን እብድ መሆን ጥሩ ነው። እብዱ እንኳን ያቸው የወረወረለትን ሳንቲም ሲያይ እየተደሰተ እየጨፈረን ይሄዱ። እነኛ አረመኔዎች ግን የእብዱን ያክል የማመዛዘን ችሎታ የላቸው። በሰው ልጅ ጭንቀት፣ በሰው ልጅ ስቃይ አይሸበሩም። በቀላሉ የሚጠግቡ አይደሉም። ሆዳም አውሬዎች ናቸው። ሳንቲም ለማግኘት ሰው ቢገድሉ ደንታ ቢሶች ናቸው። ዘነጣጥሮ በልተው የመጨረሻቸውን ጠብታ ልሰው ካላጣጠሙ መቼ ይጠግባሉ? ጅቦች! በምሬት ብሶቱን ለራሱ ተነፈሰ። ለእብዱ የወረወረለትን 25 ሳንቲም ቢመልስለት ተመኘ። ከሆቴሉ የወጣው ባዶ አፉን ነበር። ያችን 25 ሳንቲም እብዱ ቢመልስልኝ ኖሮ አንድ ዳቦ በሻይ በላበት ነበር ሲል ምኞቱን ለራሱ አወራ። በአረቄና በጠላ ሽያጭ የሚተዳደሩት እማማ ወደር የለሽ ከጎረቤታቸው ከወይዘሮ አረጋሽ ጋር ጊዮርጊስ ቤተክርስቲያን ተሳልመው እየተመለሱ ነበር። አሳዘኙ ጓንጉል ጨሌ አጣሽ ሚዳቆ መስሎ አፉን ከፍቶ ድልድዩ ላይ ተቀምጧል። አላፊ አግዳሚውን በአይኖቹ ይማጸናል። ችግሩን ጠይቀው አዝነው አንድ መፍትሄ እንዲሰጡት በአጠገቡ ሰው ካለፈ አይኖቹን ክርትት ክርትት ያደርጋቸዋል። ቀርቦ የሚያናገር ችግሩ ምን እንደሆነ የሚጠይቀው ሰው ግን አጣ። አይዞ የምትለው ቃል ብቻ ለሱ እንደዚያ ልቡ በሐዘን ለተሰበረ ሰው ትልቅ የማጽናኛ የተስፋ ቃል ነበረች። ሌላው ሁሉ ቀርቶ ያቺ የራቀችበትን የአይዞ ወንድሜን ቃል የሚለግሰውንና ሐሳብ በሐዘን ከንፈሩን የሚመጥለት አንድ ሰው እንኳ በማጣቱ እየተንገበገበ የእንባጢው እስከሚደርቅ ድረስ አለቀሰ። ወይዘሮ ወደሬ ግን እንደ ሌላው ዝም ብሎ አላለፉትም። ውይ በሞትኩት! ይህ ሰው ምን ነክቶት ነው እንደ ሴት ልጅ እንባውን የሚያፈሰው? ወይ ወንድሜ ምን ገጥሞት ይሁን በሌሊት እዚህ ተቀምጦ እንባውን የሚረጨው? አሉና ተጋሉት። ከዚያ ሁሉ ሰው መካከልም እማማ ወደሬን ጣለለት። የኔ ወንድም ችግርህ ምንድን ነው ብሎ አንጀቱ የተቃጠለበትን ምክንያት እንዲተነፈስ እድል የሰጠው ሰው አንድ ወይዘሮ ወደሬን በማግኘቱ ደስ አለው።
የደረሰበትን አሳዛኝ አደጋ ተናግሮ ምንም ባያደርጉለት እንኳን ከንፈራቸውን የሚመጡለት ጠያቂ በማግኘቱ ደስ ቢለውም ሆዱ ባባና ፊቱ በሐዘን ተከፋ። ምን ሆነሃል ወንድሜ? በለሊቱ እዚህ ተቀምጠህ አለቅሳለህሳ? ብሎ ጠየቁት። ወይዘሮ ረጋሽም ፈራ ተባያሉ እየተጠራጠሩ ወይዘሮ ውደሬን ተከትለው ወደ ጓንጉላ መሩ። ደህናም አይደለህ እንዴ የኔ ወንድም? ምን ችግር ገጠመ? ሲሉ እሳቸውም አክለው ጠየቁት። ምን ደህንነት አለ የኔ እናቶች? ምን ደህንነት? ምን አገር? ምን ሰው አለና ደህና ሆናለሁ? ቁዝም አለ። ሁለቱም እርስ በርሳቸው ተያዩ። የሰውየው ሁኔታ አሳዝኗቸዋል። የምንረዳህ ነገር ካለ የሆንከውን ብትነግረን አሉ ወይዘሮ ውደሬ። የለም የኔ እናቶች አትቸገሩ። እሱ ያመጣብኝን ጣጣ እሱ እስኪመልስልኝ ድረስ ጉዴን ለብቻ ይሸከመዋለሁ። እናንተን የሚያስቸግርበት ምክንያት የለም። ወይኔ ጓንጉል፣ ወይኔ ልጆቼ፣ ወይ ሚስቴ! ስሙን ሲናገሩ ወይዘሮ ውደሬ ተጠራጠሩ። ከየት ሀገር ነው የመጣው? የዚሁ አዲስ አበባ ሰው ነው ወይስ ተጠቅላይ ግዛት? የአማርኛ አጣጣል ዘዬው እሳቸው የገመቱት ሀገር ሰው መሆኑን ይመሰክራል። ወሎ አለ ጓንጉል። ወይኔ እኔና ፍሪ ብላኝ፣ የኔው ሀገር ሰው ነህ? አፈር ሲሆን ምን ሆነህ ነው ለመሆኑ? ወሎ ምኑ ጋ? ወልዲያ። አረገና እናንተ ውዬ የኔው ሰው ነህ? እና እያገሌን እና እያገሊትን ታውቃለህ? የቅርብና የሩቅ ዘመዶቻቸውን ስም እየጠሩ ጠየቁት። ጩኸቱ ቀጠለ። እሳቸው የሚጠሯቸውን ሰዎች በብዛት የሚያውቃቸው ነበሩ። ወይዘሮ ውደሬ በጣም ደስ አላቸው። በልስቲ የሆንከውን ንገረኝማ፣ ለካ የኔ ሰው ሁነ ኖረሃል አንጀቴን የበላኸው። በላሁን አንድም ሳደብቅ ንገረኝ፣ ሌባ ነጠቀ ወይስ ምን ሆንክ? ሌባም አይደልናት። እንደዚህ አይነት ሌብነት አይቼም ሰምቼም አላውቅ። ጅቦች ናቸው የበሉኝ፣ ጅቦች። ሕይወቴን እስከምሰጥ ድረስ ማጅራቴን መጥተው ከጣሉ በኋላ ተቀራምተውኝ ሄዱ። አይኔ ወይ ድካሚ። በላሁን ተዚህ ተነስና እቤት አረፍ ብለህ አዋይሃለሁ። እጁን ሳብ አደረጉት። ሳይደግስ አይጣላም። ከዚያ ሁሉ ሕዝብ መካከል የአገሩን ልጅ ወይዘሮ ውደሬን አምጥቶ ለጣለለት አምላክ ምስጋና በልቡ አደረሰና አብሯቸው ማዝገም ጀመረ። ከቤት ሲደርሱ ወይዘሮ ውደሬ ያቀረቡለትን እንጀራ በበርበሬ አፍ አውጥቶ መጮህ ወደ ጀመረው ሆዱ ቁልቁል ይልከው ጀመር። በደንብ አድርጎ እስከሚጠግብ ድረስ በላ። በጣሳ የቀረበለትን ጠላ ጠጣ። እፎ ያለና የሆነውን ሁሉ ያጫውታቸው ጀመር። አይ ልጄ ወንድሜን፣ አይ አለማወቅ፣ በሌሊቱ ገስግሰ በተከፈተ አፋቸው ውስጥ ሰተት ብለህ ገባህላቸው። ለመሆኑ በስንት ሰዓት ላይ ነው እንደዚህ ጉድ ያደረጉ? እኔም አውቶቡስ እንዳመልጥ የመጣደፌ ነበር። ለካ ሌሊቱን ሙሉ እንቅልፌን አጥቼ ያደርኩት የእነሱ ሲሳይ ለመሆን ነበር። አየኔ ልጅ ጉድ አደረጉ አይደለም። ለመሆኑ ምን ያክል ቀሙ? አሉ ወይዘሮ ውደሬ ለራሳቸው ጠላ በብርጭቆ ቀርተው በርጩማቸው ላይ እየተቀመጡ። እባክዎ ትልፋቴን ድካሜን ሁሉ ውሃ በላሁ። ሁለት ዓመት ሙሉ የቀለውኳቸውን ሰንጋዎች ቀለጡ፣ አለና ፊቱ በንዴት ጠቆረ። በጥሬ ገንዘብ 240 ብር፣ ሌላውን የተዉት ለልጆቼ፣ ለሚስቴ፣ ለራሴ የገዛኋቸው ልብሶች ከነ ሙሉ ሻንጣው። የአገራቸው ልጅ ጓንጉል በሌሊት ተነስቶ የጮለሌዎች ሲሳይ መሆኑ በጣም አሳዘናቸው። በተቻላቸው አቅም ሊረዱት ፈለጉ። ጓንጉል እድለኛ ሆነና ውሃ የሚያጠጣው ችግሩን የሚያካፍልለት ሰው አገኘ። ለመሆኑ ማማ እንዲሁ አዲስ አበባ ውስጥ ሰው እንደፈለገው መውጣት መግባት አይችልም ማለት ነው? እንኳንስ በንጋቱ በጠዋቱ ይቅርና በውድቅ ተጨለማ ሲሄድ ቢያድር መንግስት ባለበት ሀገር እንዴት እንደዚህ ያለው አይን አውጣ ዘርፌ ይፈጸማል? እንዴ ግርም ብንቃለው። አይ ልጄ አዲስ አበባ እንደ ሀገር ቤት መስሏል። አዲስ አበባ እኮ ሁሉም አይነት ሰው የተሰበሰበበት ሀገር ነው። እንደ እኔ ለፍቶ አዳሪው እንዳለ ሁሉ ሰላቢውም፣ ቡዳው፣ ቀማኛው፣ ቤት ሰርሳሪው፣ ነብሰ ገዳዩ፣ ማጅራት መቺው፣ ምኑን ትቼ ምኑን ልንገር፣ ሁሉም አይነት የተጠራቀመበት የጉዳ ሀገር ነው። በቀማኛውና በማጅራት መቺው አለመቀደም እንጂ አንዴ ከተቀደሙ ምን ማድረግ ይቻላል? እንኳንም ሕይወት ተረፈ፣ እንኳንም የልጆች አምላክ ከጉዳ ወጡ እንጂ ገለውስ ቢሆን ኖሮ ማን ይዛቸው ነበር? አይ ገንዘብ ምን አባቱ፣ አንተ እስካለ ድረስ ነገ ተነጎዲያ ሰርተ ትተካዋለህ። የአሮጊቷ ምክር ልቡን መለስ አደረገው።
ونتم مجراتون بلوت اندودك بزيو قررت تبيلس لجو تشوي على بات اللي قرو تدارو اللي فرسنا برمالتنو هاتشو قد نغتانا قولي عندالو تسو بهيوة تسكال لدرس يمي تكاو قنزبنو ويفت عري سرا يمي اللالكا باندو سامارو يبسنا التام تابن ما السبت اللي نغرنو سيل تسنانا دارو عندك زي قلتو يكرر قنزب بيكنكن منو هاكالو بفردو يتم وقتونا تاكيونا سيزو لماس ملس يلي بوتشوفن جنادو كاي تاوكم بيالك سنة بيزل بيفرد من واقع اللو يون هلو كسب كسب السبب السلاسل جمرة اول لما السافر يميون من امي اللهم مايدل بها السابو يمي قول الله شكرون ترارتو سيطا يكو ترسالو يولي تاجون اگر كبروت اندي تارقون نمي قلز الله شو سيفر عاسيا منتا يلبو كانا جون ناكر موتا يكوت هيم مما انكو لما السافر يالي شاي متاج امي هون سانتي مالا استرفو لنيو دقمو لما السافر يبلو يسبو لن يمرت فقك تاسايتو مريت مريتون إياهي بكيزو سبارة سنتي من دليلو نقراجو زارين دون آتو بي ساملتو حال ياو نقنو يمتهدو عيد اللم يلم يلم ماما زارينو كزي كم يسفر راقر ماملت ألم بفتشو مالادر ندونم بيه مكينا باتانقوا منقدي يسابركوين بقرين بيهون هيدالونجي ألادر بس جاكوي كزيم هيدالب سونتو يتنكتكت بلنقدي منم منقوانا كم نورو نين داسابي باردهم يا غيري لج اوري سي بلازم مبيالي لليلا بات ترفه اگر تادرسالچ يتتقللو ሁለት بالا 10 برنوتوچ አስጨበጡት ወጭም ጓንጉል የተሰማው ደስታ ልቡ የፈነጠዘቹ መፈንጠዝ አይጠየቅም በህይወቱ ሙሉ 20 ብራይቶ የማይወቅሰው መሰለ ለልታ ማሰማት ብቻ ነበር ይቀረው ያቺ 20 ብር ያቺ ክፉ ቀን ገንዘብ ለሱ ከሺ ብር በልጣ ታየቹ እኔ እንደሰማቸው ወደረ የማይገኝለት ሁለት አይዋል ሁለት አሮጊት ያመሰግናቸው ፈልቆ ወደ ጉልበታቸው ሲወርድ ቀና ያደረጉት አይገባም ሰው ለወገኑ ሰው ለሀገሩ ልጅ ብዙ ያደርጋል እቺ ከቁጥር የምትጣፍ አይደለችም ችግር ድንገት ያጋጥማል እንዴ ማንንም ሰው ቢሆን ሳያስበው አንድ ቀን ሊቸገር ይችላል አንተም ብትሆን አሮጊትና ትድንገት ተቸግሬ ብታገኘኝ ያገሬ ልጅ ዮንዚ ልጅ ብለት ደግፈኛለህ እንጂ ጥላህኝ አትሄድም በሌላ ጊዜ ከመጣ እትዬ ወደረን ለጠይቃት ብለ ወደኔ መምጣት አይቀርም ዘመድ አደረክኝ ማለት ነው ይሄ ደሞ ትልቅ ነገር ነው አልፈቅድም እኔ እንኳን ሐሳቤ የዛሬን እንደው ሲዋድረ ነገ ብትሄድ ይሻላል ብዬ ነበር አልፈቀድክም ይሁን እንግዲህ ጊዜው እንዳይረፍድብ በጊዜ ሄድ አሉና ይዘውት ወደደች ወጡ ጓንጉሊ አሮጊቷን እጭ ስሞና ተሳልሞ አመስግኖ ጉዞውን ቀጠለ ወይዘሮ ደሬ ከሪ በቀንቶ ወደፊት በር በሚወስዶ መንገድ በስተግራ በኩል ከአፋፉ ላይ በመኖሪያና በመሸታ ቤትነት የሚጠቀሙበት ሁለት ክፍል ቤት አላቸው። አሻሻጫዋ ቀንቀን በግርድና ማታ ማታ ደግሞ ልብሷን ቀያይራ ጸጉሯን አበጣጥራ በሴተኛ ዳሪነት ብቅ የምትለው ጽጌ ነበረች። ጽጌ ከአካባቢዋ ሴተኛ ዳሪዎች ጋር ጥሩ መግባባት አላት። ኑሯቸውን እየኖረች ቀንቀን የቤት ሰራተኛ ማታ ማታ ደግሞ ሴተኛ ዳሪ የሆነች ስትገለባበት ኖራለች። ጽጌ ከኩሽና ንግስትነት እስካረግራጊው አልጋ ፊት አውራሪነት ሁለቱንም ህይወት ተሞክሮ እኩል የኖረች ሰፊ ልምድ ያደረች ሴት ነች። አዲሱ አሻሻጭ ሰላማዊት ወደማማው ደረቤት ከመምጣቷ በፊት ጽጌ ብቻኛዋ የወንዶች አይን ማረፊያ ነበረች። ሰላማዊት በአሻሻጭነት ስራ ልትጀምር ያሮጊቷ የማማው ደረም ቤት ከአራት አመታት በፊት ከተቀላቀለች በኋላ ግን የተፈላጊነት ደረጃዋ ያሽቆለቆለ ሄዶ ነበር። ሰላማዊት የማማው ደሬ ጓደኛ የሆኑት ዶይዘሩ አረጋሽ ልጅ የቅድስት ጓደኛ ስትሆን እማማው ደሬ ቤት ይሻልሻል ብለይዛት ሄደችው ቅድስት ነበረች። ያሻሻት ችግር የነበረባቸው እማማው ደሬ ቀንበጥ የመሰለችው የቆፍጣናው ገብሬ ልጅ እቤታቸው ድረስ ስትተት ብለ የመጣችላቸው ሁለት ፈጣሪያቸውን አመሰገኑ። ገበያቸው በሰላማዊት ምክንያት ሲደራ ሲጧጧፍ ደንበኞቻቸው መሸታ ቤቱን ሲያጣብቡት በሷ ያሻሻጭነት ተግባር ውስጥ የለት ገበያቸው በእጥፍ ድርብ ሲጨምር ወለል ብሎ ታያቸው። ደምኞቻቸው ቦታቸውን ይዘው እየጠጡ ነበር። በመውቀታ ኃይል ግማሹ ይዘፍናል ከፍሉ የቤቱን ጣጣ የሚስቱን ጉድ የመስሪያ ቤት ችግሩን ያለቀውን ተንኮል ሁሉም የየራሱ ኖር ያወራል። የሰከረው ብዙን ጊዜ ከመደመጥ ይልቅ ማውራት ስለሚቀናው መደማመጥ ይጣፋና አውራው ይጣፋበት የነም መንጋይ መስላል አየሩ በጫጫታ ይሞላል። የተጀመረው የወሬ ርዕስ መቋጫ ሳያገኝ ሌላ የወሬ ርዕስ ይከፈታል። እሱም በወጉ ሳይሰማ አዲስ ርዕስ ይጀምራል። ምን እንደተወራ ርዕሱ በውል ሳይታወቅ እንደገና ሌላ ርዕስ ይከተላል። አንዳንድ ጊዜ የተጀመረው አዲስ ርዕስ ምን እንደሆነ እንኳን አድማጩ ተናጋሪው ራሱ በውል አያውቀው።
زم مالت بهجي تكلكل يمسل ماورات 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 مجوه ياند كندو كليلو بسكار منفس متت بيت وسط يتواوقنا وديونو مساسام يجمرال سكرو جو يمايفتا يمايغبز سكرو طرو زفان طرو سعالي طرو دراسي طرو يغر كواس تچواچ يمايهون سلام بسا بوكسينيتو يمايورا تيتو نو بزن لتم اندتلمدو تچو يمامودرن بيت كافس كغدفو مولتو اچنانقوات نبر دلالاو تشكاميو اناسيو كمبنياو استماريو بياينتو ماماودري يدورو عيني مسله طلاچوننا ينتركاتي قالاچو لمدانيتنت يفلقالو يتواله زنان سلاترفولاچو بيتاچو من كيزيم كسكزو ياوكم نبر ماماودري دس يالاچو كان كتچو محل يدبالقونا جواتاون يتطفوتال بزيان غزي يغبجو ماعتي وردلاچوال እሳቸው ፈታ ብለው ስለ ትኩስ ዘመን የፍቅር ታሪካቸው ስለ ባልንጀሮቻቸው ስለ ውሽሞቻቸው ስለ ጣፋጭነታቸው ያነሱ እንደዋዛ አለፈ ያሉ ጠጁን ያዝናናሉ ያፍነከንካሉ በጨዋታ ያሰክራሉ ሰላማዊ ተለገበያ ባቀረቡበት በዚያን እለትም ልባቸው በሐሴት ተሞልቶ ፊታቸው በፈገግታ ብርቶ ነበር ለደንበኞቻቸው አዲስ ዜና የሚያሰሙበት ቀን በመሆኑ በኩራት ተከሻቸው ሁሉ ሰፍቷል አንድ ሁለት መልከ ይወሰዱና ሳቅ ፈገግካሉ ኮዲያ ማዶ ከተንሽ ወርጁማ ላይ ቁጭ እንዳሉ ነበር አፋቸውን በቀኝ እጃቸው ብስ ብስ ካደረጉ በኋላ ማስተውቀውን አሰሙ ልጅ አገረድ የምሻለመውና ዋጋውን የሚከፍለኝ